سلام تنستين كبراتنا كبران تمل كاتو تشاتشن يكتر بوهالا يو كتب يزينا كفلجيسيج لا تشوكيم كربو غابي وركوني زاري ليت بالو هنيتا كاتا غابي اتو شلومو مولاك ادمو كنسيت ابال يغنيال تنستلين اتو شلومو تنستلين اتو غابي تمل كاتو تشاتشن ادامو تشاتشن ايش انجدي خاتو شلومو ك زيناوش بوهالا ودانت ملسالو በቀድሚያም አርስተ ዜናዎች ብሔራዊ ዝግ የሆነ ቀን በሚል መሪ ቃል ዛሬ በመላ ሀገረ እስራኤል ሰላማዊ ሰልፍና አመጽ እየተካሄደ ይገኛል ሲል ፖሊስ አስታወቀ። ይህ በዚህ እንዳለ የቱሪዝም ሚኒስተር የቀድሞ የአገሪቱ ብሔራዊ ደህንነት የመረጃ ድርጅት ሻባክ ዋና አዛዥ የነበሩት አቢ ዲክተር ዛሬ በሰልፈኞች መደብደባቸው ሌላ ቀይ መስመር መጣሱን ያሳያል ተብሏል። ጠቅላይ ሚኒስትር ቢንያሚን ናታንያሁ ዛሬ ወደ ብሪታንያ ለይፋዊ ጉብኝት ያመራሉ። በይሁዳና ሰማርያ በራስ ገዙ አስተዳደር በቱልካረም ከተማ የቱልካረም ከተማ ቀንደኛ የሽብርተኞች አዛዥ በእስራኤል የጸጥታ ኃይሎች እርምጃ ተወሰደበት ሲል የመከላከያ ሰራዊት ቃል አቀባይ አስታውቋል። በእነዚህ ጉዳዮች ለመወያየት እንግዲህ አስቀድሜ እንዳስተዋወቅኩትኝ አቶ ሽሎሞ በድጋሜ ጤና ይስጥልኝ። እንግዲህ በመጀመሪያ የምንከፍተው በዛሬው ዕለት በጣም በከፍተኛ ደረጃ በአገሪቱ ከፍተኛ ሰላማዊ ሰልፍና አመጽም እየተካሄደ ነው። መንገዶች እየተዘጉ ነው። በተለይ በዚህ በተላቪቭ እንደልብ መንቀሳቀስ በተለይ በመኪና እንደልብ መንቀሳቀስ የማይቻልበት ሁኔታ ነው ያለ። እንዴት ነው ይሄን ጉዳይ የሚታየው? መንግስት የሚደነገገው ደግ ስካላ ቆመ ድረስና መንግስት በየቀኑ ቀኑ በውስጥ በኮሚቴዎችም በህግ ደንጋጊ ኮሚቴዎችም ወይ በልዩ ኮሚቴዎችም ወይ በመላእተ ጉባኤው የሚያሳልፉት በነገራችን ላይ መንግስት አለም ህጉን የሚደነገገው ክነሴት ነው። መንግስትና ክነሴት አንድ ነው። መንግስት ህጎችን ያቀርባል፣ ክነሴት ያጸድቀዋል። ወይም ደግሞ መንግስት ያላጸደቃቸውን ህጎች ከመጀመሪያው መንግስት ህግ አስፈጻሚ ነው። ስራ አስፈጻሚ ነው። መንግስት ህግ አስፈጻሚ እንደሆነ መሰረት ያን ፕሮፖዛሉን ህጎችን እነዚህ ህጎች ማለፍ አለባቸው ብሎ የሚወጽን ህግ እሱ ነው መንግስት ነው። ከዛ በኋላ ክነሴት በርግጥ የክነሴት አባላቶችን በግል አቀርቦ የሚያቀርባቸው ህጎች አሉ። መንግስት ካልፈለገ እና ህጎች እንዳያልፉ መንግስት ማቆም ይችላል። ስለዚህ መንግስትና ክነሴቱ ማለት ነው ያለው ካቢኔና የክነሴት ያሉት የኮአሊሽን ወይ ደጋፊ የመንግስቱ ደጋፊ የክነሴት አባላቶች አንድ ናቸው፣ ልዩነት የላቸው። ይሄ አንዱ ግልጽ ሆነ አለበት። ነገሩ ግን እነሱ ያለውን ህግ እንደቀጠሉ እስከቀጠሉ ድረስ የሚደረገው ህዝባዊ ተቃውሞ ወይም የዲሞክራሲያዊ ተቃውሞ እንደቀጠለና እየጨመረ እንዲያውም ይሄዳል። በፊት ተናግረን ነበር ያለው ሁኔታ ካላቆመ የህዝቡ ቁጣ እየጨመረ እንጂ እየቀነሰ አይሄድም። አሁን እያደረጉ ያሉት እንዴት ነው? ይሄ መንግስት ከሳት ላይ ዘይት እየጫኑ ነው ያሉት። በቃ ያቃጥሉታን ይቀጥላን አነጋገራቸውም የሚናገሩትም ያ ሲባል በርግጥ አንዳንድ ደግሞ ከሰልፈኞችም ስርዓት የለላቸው እንዳሉ አንዳንድ ይታያል። ግን በጀምላ ፈርጆ ሁሉን ሰላማዊ ሰልፍ የሚወጣው ሁሉ ወንጀለኛ ነው ማለት አይቻለም። አንዳንድ ደግሞ ከህጉጭ ሰላማዊ ሰልፍ የሚያደርጉና ለካቢ ዲክተርን አስተውሰ ነበር ለምሳሌ ሚኒስትር አቢ ዲክተር ወደሱ መጣሉ እና ይሄ ለምሳሌ ትክክል አይደለም። ትክክል መሆን የለበትም፣ እንደዛ መሆን የለበትም። ይሄን በተመለከተ እንደዛ አይነት ስራ የሚሰሩትን የፖሊስ ተከታትሎ እነዚህን ሰዎች መያዝ ማሰር ወደ ህግ ወደ ፍርድ ማቅረብ ግዴታ ነው። እሺ እንግዲህ አሁን አቶሽ ለሞ አንተ እንደምትለው ያ መንግስት ህግ ከመደንገግ መቆም አለበት፣ ጭራሽ ማቆም አለበት ነው አይደለም? እንደዛ አይደለም ያልኩት። ታዲያ ምንድነው? ያ ምንድነው? ይኸውልህ ደጋግመን አሁን እኮ ያለው ሁኔታ ምንድነው? አቶ ሽሎሞ በተለይ የተቀናቃኝ ፓርቲዎች ወይም በክነሴት ያሉት እነሱ ተመሪ ናቸው እንጂ መሪ አይደሉም። እነሱ በተለይ የሚያደርጉት አሁን ለምሳሌ ዛሬ በመንግስት በኩል በጥምር መንግስቱ በኩል የጠየቁት አንድ ጥያቄም ነበር። ያ ምንድነው? ለምሳሌ ወደፊት የሚመጡት ብሔራዊ ባላቶች አሉና በተለይ የእስራኤል ነጻነት ባል እንደገናም ደግሞ በጦርነት ለተሰውት ለነሱ የመታሰቢያ ቃልና የሆሎኮስት ወይም ደግሞ በጀርመን ለተጨፈጨፉት የነሱንም በተመለከተ ይሄን በመናደርግበት ጊዜ ሰላማዊ ሰልፍ እንዳይሆንና ብጥብጥ እንዳይሆን ኑ በጋራ መግለጫ እናውጣ ተብሎ ያይር ላፒድ ተጠየቀ። ያይር ላፒድ ያለው ምንድነው?
على درجو هنا تنو لمن لمن مسألة لمن حزب مرقاقات ينسو معلافين نتار اللم عدل اللم يقول لي الناس تلانتنا هيك قصالفو አሁን ደግሞ ይሄን የዳኞችን አመራረጥ ህግ ሊያስተላልፉት ነው እነሱ ስራቸውን እየሰሩ ነው እዲያሎግ ይምንድነው እኛ ስራችን እየሰራነ ስለሆነ እናንተ ኑና ከምን ጎተው እንትን ተጎታች እንትን ተሰልፋና አረጋጋ ነው ቆይ አይደለም በጭራሽ አይሰራም ይውል ከመጀመሪያው ጊዜ ጀምሮ ለተወሰነ ጊዜ ለሁለት ሳምንት ለሶስት ሳምንት ለኢቭን ላንድ ሳምንት እንኳን ለይስሙላ እንኳን ፕሬዚደንቱ ባቀረበው ሂሳብ መሰረት ሐሳብ መሰረት ቢሆን ኖሮ ነገር አለሙ ቀና አመለካከት አላቸው ተብሎ ይታሰብ ነበር አሁን እኮ እየተደረገ ያለው ቀና አመለካከት ሳይሆን የሚያደርጉት መሰለ እነሱ ስራቸውን አንድ ሰከንድ ማላቋረጡ የማይፈልገው ዲሞክራሲያው ያለው ህግ ተብሎ በነገራችን ላይ ይሄ ህዝብ የሚመሩት ኦፖዚሽን ፓርቲዎች አይደሉም ነገር ህዝቡ ነው ራሱ ነው ማለትም የአሁን ያይርላፒድ ወይም ቤኒ ጋንት ወይም አህመድ ቲቢ ወይም ደግሞ ሊበርማን እነሱ አይደሉም ያዘጋጁ ያሉት ያን በያለው እነሱ ተመሪዎች ናቸው እንጂ መሪዎች አይደሉም አዎ ስለዚህ እንዲያውም ትልቁ ችግር እዚህ ላይ እኮ ነው ነገር እንዲያውም ኦቴንቲክ ሊያደርገው የሚችለውና የህዝቡ ተቃዋሚነቱን የሚያሳየው ያ ነው ይሄ የህዝቡ ተቃዋሚነት አይደለም ፖለቲከኛ መሪዎች አንዳንድ ጊዜ ከጃቸው ተነጥቆ የሚወጣ መስሎች ታያቸው ነገሩ ማቀዝቀዝ ይፈልጋሉ ግን ከመጀመሪያው ጊዜ ጀምሮ የሚመራው ሰላማዊ ሰልፉን ህዝባዊ ንቅናቄ ነው ህዝባዊ ንቅናቄን ደግሞ የፈለገ ቢሆን ማንም የፖለቲካ ፓርቲ መሪ ወይም የፖለቲካ ትል ያቆመው አይችልም ሊያቆመው የሚችለው ገዡ መንግስት ብቻ ነው ገዡ መንግስት ደግሞ ብልህ በመሆን አዋቂ በመሆን በነበረግራች ላይ እነሱ እኮ በፈለጉት ጊዜ ለምሳሌ ያላቸውን ህግ ድንገጋ መቀጠል ይችላሉ ግን ለማረጋጋት ከፈለጉ አሁን ለምሳሌ ትላንት ዛሬ አሳለፉት ህግ አለ ሆቃ ንፍጻሮት የሚባለውን ማለት ነው የጠቅላይ ሚኒስትሩ በጭራሽ የንጉስ አገዛዝ እንዲሆን እንዳይነካ የሚል ነው ቆይ አቶ ሽሎሞ ይሄንን መጀመሪያ ለተመረካቾች ማለት ነው የሆነቱን እናስቀምጣላቸውና ወደ ትንተናው እንገባለን ለምሳሌ አሁን በዛሬው ያለፈ መጀመሪያ አቶ ሽሎሞ በዛሬው ለት ማታ ማለት ነው ያለፈው ህግ ምንድነው ሆቃ ንፍጻሮት ወይም ደግሞ ጠቅላይ ሚኒስተር ከመሆን እምያግዳቸው ቆይ መጀመሪያ ህጉን እናገብ አሁን ጠቅላይ ሚኒስተር ቢንያም ናታን ይሁን ሌላም ጠቅላይ ሚኒስተር ይሁን የትኛውንም ጠቅላይ ሚኒስተር ማንኛውም የህግ አማካሪ ይሁን የመንግስት የህግ አማካሪ ሌላው የጤናንከን ከለለው ሌላ ወይም ራሱ እኔ ጠቅላይ ሚኒስተርነቱን ሁኘ መቀጠል አልፈልግም ካላለ በስተቀር ማንም መጥቶ ግን ፍርድ በፍርድ ቤት ቆሞም ወንጀለኛ ነው ተብሎ የከፍተኛው ፍርድ ቤት ጨምሮ እስካል ወሰነበት ድረስ ጠቅላይ ሚኒስተርነቱ የሚያስወግደው የለም ነው ኦኬ አንድ ጥያቄ ለጠየቀ አው ለምሳሌ የተደገገው ህግ በመጀመሪያ ደረጃ የአቃቢ ህጉ ካሁን ቀደም ሐላፊነት ይወስዶ የነበረው ከአቃቢ ህግ እጃው ተውታል ይሄ ህግ ደግሞ የተጻፈው የተደነገገው ለጠቅላይ ሚኒስተር ቢናሚን ናታን ነው አጠቃላይ ለጠቅላይ ሚኒስተር ሆነ ብሏል ቆያቶጋቢ አሁን ንፍጻሩት የሚለው ነገር ያለ ባለፈው ምናልባት ቢናሚን ናታን አሁን ከሚያደርገው ጉዳይ የተነሳ ከሶስቱ ፊልም ክስ ስላለበት ያለ ምናልባት እሱ ለምሳሌ ነገ ዳኞችን ህግ አስደንግጎ የኔን ህግ የሚደረግጉን ዳኞች ከዳኝነት እንዲነሱ ማለት ብሎ ህግ ሊያስወጣ ይችላል ዳኛ ህግ አይደነግግም እንደዚያ ብሎ ለምሳሌ ህግ ሊያስወጣ ይችላል አሁን እንደዚያ ብሎ ህግ በሚያስወጣበት ጊዜ ማለትም ፋይሉን ያዙት ዳኞቹ እሱን እንዳይዳኙት ለማድረግ በዚህ ኮሊሽን ለምሳሌ ህግ ማስወጣት ይችላል ያን እንዳያደርግ እንደዚህ አይነት ድርጊቶች ወይም ደግሞ ናታንያው የፈረመባቸው ሰነዶች አሉ ባለው የህግ ምክንያት በህግ ያለው በፍርድ ጉዳይ እነዚያን የሚነኩ ነገሮች ሁሉ እንዳይነካ ተብሎ እንዲፈርም ተብሏል ለምሳሌ እኔ ፍርማን ፈርም ያለው ግን ምን አገባይ ብሎ በተግባር እሱ ለምሳሌ በኒጉዲን ያንን ባላ ነው ወይ እሱን የተቃወሙ ነገሮች ካሉ እነሱን ነገሮች ለምሳሌ እሱ የሚያስፈጽማቸው ከሆነ ይህ ሰውዬ ጠቅላይ ሚኒስተር ሊሆን አይችልም በህጉ መሰረት ማለት ነው በትርጉሙ ባባሉ ስለዚህ የምንድን ያደረገው አሁን ያደረጉት እነ ናታንያውና ግብረአበሮቹ በሩጫ ማለት ነው ደው አይ እኛ
ንጉሳዊ አገዛዝ መግዛት ስለምንፈልግ ጠቅላይ ሚኒስትሩ አይነካም ወደዚያ እንዳይነካብን አለቃችን እንዳይነካብን በነገራችን ላይ አንድ ጥያቄ ልርጋ አሁን አንተ አቶ ሽሎሞ ቆይ እኔ መጠይቅ አንተ ነው የምትመልስ ይሁን ለአቶ ሽሎሞ እኔ ጠይቃለሁ አንተ ትመልሳለህ እኮ ጠላይ በዲሞክራሲ ስርዓት ህዝቡ ይመርጣል ህዝሙ ይሄኛው ያገለግኝ ጠቅላይ ሚኒስትር አቶ ሽሎሞ ጠቅላይ ሚኒስትር ሆነው እንዲያገለግሉን እንፈልጋለን ቆይ አቶ ሽሎሞ ጠቅላይ ሚኒስትር ሆነው እንዲያገለግሉን እንፈልጋለን ብሎ ህዝቡ በአብላጫ ድምጽ ይሰጣል እሺ ያንን ተቀብሎ ህዝቡ እሱ ነው የሚመራን ይላል የመጣና የመንግስት የህግ አማካሪ በማንም በህዝብ ያልተመረጠ እኔ አንተን ከስልጣንህ ቶምበር ወንጀል ከፈጸመው ብቻ ቆይ ወንጀል ከፈጸመው ያ ወንጀል ከፈጸመው ማለት ነው እኮ ወንጀል ከፈጸመው ወንጀሉ ምንድነው አሁን ጠቅላይ ሚኒስትር ቢናምናታን ያው የሳቸው ጉዳይ በፍርድ ቤት እየተካሄደ ያ እስካልተወሰነ ድረስ ወንጀለኛ አይደሉም ፋይል አላቸው እንጂ ወንጀለኛ አይደሉም ስለዚህ ማንም ሰው ከስልጣናቸው በህጉ መሰረት ያስወግዳቸው አይገባም እና አሁን ወደ ሁለተኛው ወደ ሌላኛው ነጥብ በመነድበት ጊዜ አቢ ዲክተር እድሜልኩን ለዚች ሀገር ቁሞ ዘብቁሞ የብሔራዊ ደህንነት ድርጅት ዋና መሪ ሆኖ ለሀገሪቱ ደም የተፋሰው ነው እንዴት ነው እሱን አሁን ሰልፈኞች መቃወም ይቻላል መተቸት ይቻላል ግን እንዴት ሊመቱ ይቻሉ አውለ በመጀመሪያ ደረጃ ከመጀመሪያውም ቀደም ተናግሬያለሁ መምታት የሚባል የህዝብን ተወካይም ሆነ የግል ሰውም ሆነ ሀብትን ማቃጠል ሀብትን መጉዳት የሰው ልጅ መጉዳት በጭራሽ ተቀባይነት ሊኖረው አይችልም አቢ ዲክተርም ሆነ የሰራው ስራም አንተም እሱ የሰራው ንጉስም ሆነ የሻባክ ሊቀመንበርም ሆነ ሌላው አልፎ መንገደኛ ዜጋም ይሆን ማንኛውም ሰው በምንም ታምር የመነካት ወይም እንትን የለው መብት የለም ማንም ሰላማዊ ሰልፈኛ አንድ ሰው ሊነካው አይችልም ይሄ ስለዚህ ይሄን ማድረግ ያለባቸው የፖሊስ ነው ማለት ህግ አስከባሪዎች ናቸው ህግ አስከባሪዎች መጠበቂያ ሌላው ደግሞ የሱ እንትኖች የት ሄደው ነው የሱ ለመጠባቂዎች አሉት የቆዩ ለምን እንደሱ አልተከታተለውትም አሁን ይሄ የሚያሳየው ካሁን ቀደም ደግሞ እንደጋግመን ተናግረናል የዛን ጊዜ የነበሩት አሽቃባጮቹ ሰላማዊ ሰልፈኞች ዛሬ መንግስት አባል ሆኖ ያሉት ማለት ነው ይሄ እንደዚህ አይነት ነገሮች በኢጻሐቅ ራቢል ላይ የቀረቡ የካዲላክ ይባላል የመኪናው የሱን እንትኑን ለምሳሌ ኢታማር ቤንግቪር ነቅሎ ከኢጻሐቅ ራቢል ከመኪና እንደደረስነ ካንተ ምን ደርስብሃለን ብሎ እንዲህ ያደረገ ያሳየው ነገር አለ ስለዚህ አሁን የብሔራዊ ደህንነት ችግር አለ ጥፋትም አለ ቃቢር ዲክተር እንዲች ብርጋው ከነኩት የብሔራዊ ደህንነት ችግር አለ ስለዚህ አሁን መጠየቅ ያለበት ኢታማር ቤንግቪር ነው ከኢጻሐቅ ራቢል ካዲላክዶ መር እንትኑን እንደነገነጠለ ሁሉ አሁን ደሞ ተከታትሎ ለምን አቢ ዲክተርን ጎዱት የሚለውን ማጣራት አለበት እሺ እንግዲህ አቶ ሽሎሞ ሁለተኛው አጀንዳችን ደሞ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ዛሬ ወደ ለንደን ይሄዳሉ አሞስ ይጓዛሉ ሰውየው ሶስተኛ ሳምንታቸው የሚሄዱት ለሽርሽር ሳይሆን ለስራ ነው የሚሄዱት ለሀገሪቱ ነው የሚሄዱት እና እንዴት ታዩዋለ በመጀመሪያ ደረጃ መልካም ይጓዙ መልካም ይምጡ በሰላም ይምጡ እሳቸውም ሳራም ሁለታቸው እሳቸው ሳራም አብራ ስለምትሄድ ማለት ነው እኔ በነገሩ ላይ እኔ አሁን በዚህ ሰዓት ውስጥ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ወደ ውጭ መሄድ አይገባቸውም ነበር ሌላ እኮ ከዚህ እሳቸው የሚሉት እኮ ከዚህ ከሰላማዊ ሰልፍ በላይ የሆነው የኢራን ጉዳይ ማለት ነው የኢራን ጉዳይ 13 አመት ጠቅላይ ሚኒስትር ቢሮ ሆኖ ቢንያሚን ኔታንያሁን ያልፈቱትን በሳምንት ውስጥ ሎንዶን ሄዶ የሚፈቱት ችግር አይደለም እኔ እንደሚመስለኝ አሁን ከቤት ውስጥ ቃጠሎ እየተቃጠለልህ ማለት ነው ቅጥልጥል እያለ መንገዱ ሁሉ እየተዘጋ የህግ ጉዳይ አወዛጋቢ ሆኖ ነገር አለሙ ምስቅልቅል ያለ ሆኖ ማለት ነው አውሮፕላን ይዞ ለንደን መሄዱ ለዛሬ ሄደው ቀዳሜ ማታ ለመመለስ ሻባትን አሳልፈው በእርግጠኝነት ለሀገሪቱ ጥሩ ስራም ሊሰሩ ይችላሉ የሚፈራረሙባቸው የሚነጋገሩባቸው ነገሮች እንዳሉ ምንም ጥርጣሬ የለውም ይሄ አስፈላጊ ነው ግን እኔ እንደሚመስለኝ ከሆነ እንዲያውም ሰልፈኞችን የሚያናዳቸው ይሄ ነው እኛን ማለት ነው ከዚህ ሀገር ሆኖ ያለውን ክራይሲስ ያለውን ችግር ከመመልከት በየሳምንቱ መጨረሻ ላይ አሙስ አውሮፕላን ያዙ ወደ አውሮፓ ከተማዎች ይበራሉ ይላሉ ብዙ ሰልፈኞች የሚናደዱ አሉ ይሄን ጉዳይ እሳቸውና እነሳራ የሚመለከቱትም ጥሩ ነው
እሺ እንግዲህ አቶች ለሙ ያንተን ምክር ይቀበላሉ በያምላለሁ ስለሰጠ ማብራሪያ ከልባ ማሰግናለሁ ተቀበለው ጥሩ ነው አዎ ወደ ሌሎች ዘናዎች አልፋለሁ የሩሲያ የቀድሞ ፕሬዝዳንት ዲሚትሪ መድቬዴቭ ያለም አቀፍ ከፍተኛ የወንጀል ፍርድ ቤት በፕሬዝዳንት ፑቲን ላይ የእስር ትእዛዝ ያወጡትን የሚተገበሩት ከሆነ በቀጥታ የጦር እንደታወጀብን እናያለን ብለዋል ክብራትና ክብራን ተመልካቾቻችን የቀትር በኋላው የዜና ክፍለ ጊዜያችን እስከዚህ ድረስ ነበር አብራችሁን ስለቆያችሁ እናመሰግናለን